ዶ/ር እሁድ ከ 60 ፒኤም እስከ 4 ሰዓት ፒኤም በመንበረ ጠባዎት ቅድስት ሥላሴ ቅዱስ ጽዮን ማርያም ና ቅዱስ አቡነ ገብረ መንፈስ ቅዱስ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ተዘጋጅቶ የሚቀርብ ነፍሰ ህይወት ዘተዋህዶ የራዲዮ አገልግሎት ነው ወደ መጽሕፍቶች እንሄድ ወደ መጽሕፍቶች መጽሕፍቶች ብዙ መጽሕፍቶች ጽፈሃል ዝርዝራቸው ይዣዋለይ የመጀመሪያ መጽሐፍ የጸጋ ግምጃ ቤት ሁለተኛ ሀብታችንና ስርአቱ ሶስተኛ የፍቅር ምስጢር አንደኛ አራተኛ ግራኛዊ አዋጅ አምስተኛ የዘመኑ ታሪክ ስድስተኛ የቋንቋ ውበት ሰባተኛ ከመጽሐፍ ቅዱስ ጋር ይተዋወቁ ስምንተኛ ህያው ታሪክ በህያዋን ምስክርነት እነዚህ ስምንት ናቸው አሁን ልሳነ ግዝ ደግሞ ዘጠነኛ ማለት ነው ልሳነ ግዝ የመጨረሻ መጽሐፍ በአንድ ሁሉም አንዳንድ ደቂቃ ብንሰጥ በአንዳንድ ደቂቃ ወይም በሰላሳ 0 ሰከንድ ቢሆን እያንዳንድ መጽሐፍ በጭር ባጭሩ ብትገልጽላቸው ለመመናን የጸጋ ግምጃ ቤት ጀምረህ የጸጋ ግምጃ ቤት እሽን ልጠይቅ እንዲሁም የጸጋ ግምጃ ቤት ምንድን ነው ይዘቱ መመናን ምን ይጠብቀው የጸጋ ግምጃ ቤት ማለት የስጦታ ሁሉ ማከማቻ ማለት ነው የርእሱ ትርጉም ይችን ቤተ ክርስቲያን ናት እና የጸጋ ግምጃ ቤት የሚባለው የግጥም መድበል ነው ወደ 250 ምናምን ገጽ ነው በዚህ ውስጥ ማህበራዊ ሃይማኖታዊና ፖለቲካዊ የሆኑ ግጥሞች አሉበት ፖለቲካዊ ሲባል የጥላቻ ፖለቲካ ሳይሆን ልክ በፖለቲካ ያሉ ሰዎችን በሚያስቅና በሚማርክ መልኩ በሰምና ወርቅ ማስቀመጥ ነው እና በጸጋ ግምጃ ቤት ውስጥ በጠቅላላ በህይወት ውስጥ በምድራዊውም ሆነ በሰማያዊው በህይወታችን ውስጥ የሚከሰቱ ነገሮች ሁሉ የሚገኙበት ርዕስ ነው ማንኛውም ሰው የሚሰማውን ነገር እዚያ ውስጥ ያገኛል ስለዚህ የግጥም መድበል ነው በጣም ጥሩ ሀብታችንና ስርዓቱ ሀብታችንና የሚባለው ቤተ ክርስቲያን የስርዓትና የህግ መጽሐፍ ነው ከቤተ ክርስቲያን ከአጻዊ ማለትም ከቤተ ክርስቲያን የጥበቃ ክፍሎች ጀምሮ እስከ ፓትሪያርክ ድረስ ያለው የፆታ ምእመናን አከፋፈል የስራ ድርሻ የስልጣን አሸሸም መመዘኛ የሚገልጽ ነው እነ ስለዚህ በጠቅላላ ላይ ቤተ መዋቅር እንዴት ይሾማሉ እንዴት ይሻራሉ እንዴት ይመረጣሉ የሚለውን ስርዓቷንና ህጓን የሚያስረዳ መጽሐፍ ነው የፍቅር ምስጢር የፍቅር ምስጢር የጋብቻ መጽሐፍ ነው ስለዚህ ከጋብቻ በፊት የጮኝነት ጊዜ በጋብቻ ጊዜ ከጋብቻ በኋላ ማለትም በጋብቻ ጊዜ የሚደረጉ ነገሮች እንዴት እንደሆኑ የሚያስረዳ ነው በአጭሩ የጋብቻ መጽሐፍ ነው ግራኛዊው አዋጅ ግራኛዊው አዋጅ የሚባለው የመናፈቃን ምላሽ ነው በዶክተር ቶሎሳ ጉዲና ለተባሉት ዶክተር በቤተ ክርስቲያናችን ላይ ባስተላለፉት ክብረ ነክ የሆነ በቅዱሳን ላይ በቅዱሳት መጻሕፍት ላይ በብዙ የእምነታችን ዙሪያ ላይ ያስተላለፉት መናፈቃዊ አነጋገር ስለነበረ ለዚያ መልስ ነው የዘመኑ ታሪክ የዘመኑ ታሪክ የሚባለው መጽሐፍ አንደኛ በዓለም ዙሪያ የዘመን አቆጣጠር ታሪክ ነው በዓለማችን ከአርባ 0 በላይ የሚሆኑ የዘመን አቆጣጠር ታሪኮች አሉ እንዴት ተጀመሩ ማንጀመራቸው ጀመራቸው እንዴት ስተለያዩ ለምሳሌ ኢትዮጵያ በአመተ ምህረትም በቀንም በወርም የተለየች ናት ከአለም ሌሎችም እንደዚህ አሉ ስለዚህ እነዚያ ሁሉ ያ ሁሉ የዘመን አቆጣጠር ታሪክ እንዴት ተጀመረ ማንፈለሰፈው የት ደረሰ ምክንያቱ ምንድን ነው የሚል ነው በዚህ ውስጥ የዘመኑ ፍጻሜ ምልክቶችና ታሪክም አለበት በጣም ጥሩ ነው የቋንቋ ውበት የቋንቋ ውበት የሚባለው የግጥም መጽሐፍ ነው የቋንቋ ውበት እንግዲህ የግጥሞቸ በአማርኛም ሆነ በእንግሊዘኛ በግዕዝ በተለይ የተሸለምኩባቸው ታዋቂ ከሌላው የተሻሉ ታዋቂ የሆኑትን አንድ ላይ ሰብስቤ ያወጣሁት የግጥም መድበል ነው በአማርኛ በእንግሊዘኛና እና በግዕዝ ስለዚህ ከጸጋ ግምጃ ቤት ጋር ተቀራራቢ ነው ተቀራራቢ ነው ኮሌክሽን ያ ነው በጣም ጥሩ ነው ከመጽሐፍ ቅዱስ ጋር ይተዋወቁ የሚለው ከመጽሐፍ ቅዱስ ጋር የተዋወቁ የሚለው ያው እንደ ስሙ መጽሐፍ ቅዱስን በሚገባ እንወቅ ነው በተለይ እንግዲህ መጽሐፉ በአለም ደረጃ የዓለም የክርስትናው ዓለም የሚቀበላቸው የመጽሐፍት ቅዱሳት መጽሐፍት አይነታቸው ቁጥራቸውን የሚያስረዳ ነው በተለይ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አንድ ብለን የምንጠራቸው መጽሐፍት በሌላ ቦታ አንድ ላይ ተጠቃለው አይገኙም ስለዚህ ቤተ ክርስቲያናችን አንድ ብላ የምትጠራቸውና የምትከተላቸው መጽሐፍት የትኞቹ ናቸው ማንጻፋቸው እንዴት ተጻፉ ይዘታቸውስ ምንድን ነው የሚል መጽሐፍ ነው ስለዚህ 8 አንዱ ሁሉ በዚያ ላይ ሆነው ተጠቃለው ይዘታቸው ሁሉ ተተንትኖ የተቀመጡ ናቸው ማለት ነው ስለዚህ የመጽሐፍ በጣም ጥሩ ነው ህያው ታሪክ በህያዋን ምስክርነት ታሪክ በህያዋን ምስክርነት የሚለው መጽሐፍ የታሪክ መጽሐፍ ነው በዋና ይዘት አምስተኛው ፓትሪያርክ የብፁዕ ቅዱስ አውነ ጳውሎስ የህይወትን ታሪክ የያዘ ሆኖ በአጠቃላይ ግን የአንድ ፓትሪያርክ የህይወት ታሪክ ሲተረክ ከቤተ ክርስቲያኗ የመጀመሪያ ጳጳስ ከአቡነ ሰላማ ከሳቴ ብርሃን ጀምሮ የኢትዮጵያ መንበር እንዴት እንደተመሰረተ እንዴት እንደመጣ ከዚያ በፊት የነበሩት ቅዱሳን አባቶች እስከሳቸው ድረስ ያለው ስራ ያለውን ታሪክ ሁሉ በጠቅላላ የሚገልጽ የታሪክ መጽሐፍ ነው አሁን የመጨረሻው ልሳነ ግዝ ልሳነ ግዕዝ የጋራ ቋንቋችን የሚለው የአሁን መጽሐፌ ነው የመጨረሻው ማለት በአሁኑ ወቅት ያለው ነው እና እንደኛ መጽሐፍ ነው ይሄ እንደነገርኳችሁ በአውደ ጥናት በኩል የታተመ መጽሐፍ ነው ለግእዝ ትምህርት መማሪያችን ተብሎ እና የመማሪያ መጽሐፍ ነው ክፍል አንድ የግእዝ ትምህርት በጣም ጥሩ ነው እንግዲህ እኔ በበኩሌ ሁሉ መጽሐፍቶች በጣም ብዙ ጊዜ አጥፍተ ብዙ ጥናት አድርገ አለም አቀፋዊ በሆነ መንገድ ብዙ አገናዝበህ የጻፍካቸው በጣም ብዙ ሊቃውንት ያደነቋቸው መጽሐፍቶች እንደሆኑ አቃለይ ከዩዝፉልነቱ ለእኔ ከጠቀመኝ ለሌሎች ምእመናን ከሰጠው ጥቅም ከመጽሐፍ ቅዱስ ጋር እንተዋወቅ የሚለው ብዙ ምእመናን የእኛ መጽሐፍ ቅዱስ 8 1 እንደያዘ ከማወቅ ያለፈ እውቀት ያላቸው 8 አንዱ መጽሀፍት እንደሆኑ አያቁምና አንተ ግን በደንብ እያንዳንዱ መጽሐፍ ጻፈው መቼ እንደተጻፈ የመጽሐፉ ፍሬ ሀሳብ የመጽሐፉ ጠቅላላ ይዘት የመጽሐፉ ምርጥ ጥቅሶች ልዩና ያልተለመዱ በመጽሐፉ ውስጥ ያሉት የመጽሐፉ መልእክት ምንድን ነው የሚሉትን በአንድ መጽሐፍ 81 አንዱን እንዳቀረበህዋል በጣም ለተማሪም ለአስተማሪም የሚሆን ነውእና ና አንዱ መጽሐፍ አንድ ብለን በየሳምንቱን አንድ መጽሐፍ እናስተዋውቃቸዋለን ከመጽሐፍ ቅዱስና እንግዲህ ከ አንድ ሳምንታት በኋላ መጽሐፍ ቅዱስ በደንብ ታውቁታላችሁ ብታውቁታላችሁ የእያንዳንዱ መጽሐፊ ይዘት ማንደጻፈ መቼ እንደተጻፈ ምርጥ ጥቁሶቹ መልእክቱ ምናምን ሁሉ ትረዳላችሁ ብለን ባለፈው ሳምንትም ነገረናቸዋል ዛሬ እንጀምራለን ምንባ